በወቅቱ ያው አረመነው بنስተካከለው የነበረ ነገር ስለነበረ መደበቀ ይቻለም ስለዚህ በወቅቱ ያው በሁለት መንገድ ትንሽ ፌዴሬሽኑ እና ኦሎምፒክ ኮሚቴ ጋር መፈጋፈጎች ነበሩበት የተወሰነ የጣልቃ ገብነት አለ የኛ ስልጣን ነው ይሄ አይደለም በሚል የተወሰኑ ነጥቦች አሉ ቻርተሩ ላይ የሚያከራክሩ ጉዳዮች ነበሩ ያው በወቅቱኛ የሎንግ ሊስት እና የሾርት ሊስት ጉዳይ ሲያከራክር ነበርና ሾርት ሊስቱንም እኛን መምረጥ ያለብን የሚል አቋም ይዘን ስናራምድ የነበረው እኔም አንዱ ስለሆንኩ ማለት ነው ስለዚህ በወቅቱ በጋራ ተስማምቶ መፈጸም እየተቻለ በዛ ላይ መካረር አስፈልጋ ያልነበረም ለማንኛውም ከዛ ተመረነበታል ውጤቱም ጥሩ አልነበረም የህዝብ ግንኙነት ሰብሳቢው አክለውም ተደጋጋሚ ቅሬታዎች የሚሰሙበት ያሰልጣኝ ምርጫ ግልጽ የሆነ አሰራር እንደተዘጋጀለት ተናግረዋል። አብዛኛው አሰልጣኝ የሚመረጠው በውጤትና በውጤቱ ነው። ባስመረጠው አትሌት ነው። አንዳንድ ጊዜ ብልጥ በመሆን ከሌሎች አሰልጣኞች የኔ አትሌት ነው በሚል ያኛውም አሰልጣኝ ደግሞ የሱ ነው በሚል በቅብብሎሽ የተወሰነ ደረጃ ታይቷል። እኔም ራሱ ቡዳፔስት ሃንጋሪ በተደረገ ዓለም ሻምፒዮና ላይ ኢትዮጵያ ኦሎምፒክ ኮሚቴን ወክዬ እዛ ተገኝቼ ስለነበር እዛ የታዘብኩት ነገር ክሊርሊ በወርክሾፕ ደረጃ ፔፐር አቅርቤ ነበር። ይሄ በተገቢ መንገድ መታረም እንዳለበት እያንዳንዱ አሰልጣኝ ከመጀመሪያ ጊዜ ጀምሮ የሚያሰለጥናቸውን አትሌቶች ለፌዴሬሽኑ ማስገባት አለበት። አሁን አይደለም ኦሎምፒክ ሲደርስ ሳይሆን አመቱ መጀመሪያ ላይ ማን አትሌት ማጋ ይሰለጥናል። በክለብ ደረጃ ከሆነ ይታወቃል፣ በማናጀር ደረጃም ከሆነ ይታወቃል፣ በግል ደግሞ የሚሰለጥኑ አትሌቶች ካሉ በማን ነው የሚሰለጥኑት የሚለው ይታወቃል። አንዳንድ ጊዜም ያው በችልተኝነት ዝም ብሎ መናገባይ በሚል መንገድ የሚታለፉ ጉዳዮች አሉ። ይሄ ኦሎምፒክ ላይ አይታይም። ከኦሎምፒክ አትሌቶች ምርጫ ጋር ተያይዞ ቀድሞ ስራዎች መጀመራቸውን የሚገልጹት አቶ ቢሊሊ መቆያ ያለፈው ጊዜ ጭቅጭቅ አይደገምም ብለዋል። ስፔሻሊ ሁለቱ ፕሬዝዳንቶች ውክልናም ስላላቸው በኦሎምፒክም ዶክተር አሸብር በኢትዮጵያ አትሌቲክስም ኮሚሽነር ደራርቱ ውክልና ስላላቸው ስራውን በጋራ የማቀድ በምርጫው ዙሪያ ላይ በጋራ የመነጋገር አንዱ አንዱን ይመጣል አንዳንዱን የመግፋት ሳይሆን በጋራ ሰርቶ በጋራ ሀገርን መወከል ላይ ስምምነት ስለተደረሰ ይሄ ደግሞ ከአንድ አመት በፊት ቀድሞ እየተሰራ ስለሆነ በፊት እንደነበረው በምርጫ ላይ ምንም አያጣላም። በተለይ አትሌቲክስ እንዳልከው ሰለሞን እግር ኳስ የቡድን ጨዋታ ስለሆነ አሰልጣኙ እንደዚህ ነባር ተጫዋች አዲስ ተጫዋች ተመላላሽ በሚል የራሱን አስተያየት ሊያቀርብ ይችላል። ስልጣኑ የሚያሰልጣኙ ነው። አትሌቲክስ ግን ውጤት ነው። ሮጦ ማሸነፍ፣ ወርውሮ ማሸነፍ፣ ዘሎ ማሸነፍ ነው። ስለዚህ በደረጃ የሚመረጥ ስለሆነ የጤንነት ሁኔታው እንዳለ ሆኖ ጤንነት አንዱ የመለኪያ ጉዳይ ሆኖ በሚመረጠው ቴክኒክ ኮሚቴ አማካኝነት ፌዴሬሽኑ ለኦሎምፒክ ይልካል። ሎንግ ሊስት ለምሳሌ 200 በላይ ስፖርተኞች እና ኦፊሻሎች ተላልፏል። ከዚህ ሎንግ ሊስቱ ደግሞ ፌዴሬሽኑ ራሱ በደረጃ አስቀምጦ 1 2 3 4 5 6 ብሎ ከነተጣባቂዎቹ ልካል። እነዛ ሆቴል ይገባሉ። አሰልጣኞች እነሱ ከፌዴሬሽኑ ይመጣል። እኛ ደግሞ ከህክምና ቡድንና ሌሎች ቴክኒካል ስራዎችን በኢትዮጵያ ኦሎምፒክ ኮሚቴ በኩል ይሰራል። በጋራ ተናበን መጨረሻ ላይ የተሻሉ አትሌቶች ይመረጣሉ ነው። ስለዚህ ከዚህ በኋላ በአትሌት ምርጫ ላይ በልዩ ልዩ ስራዎች ላይ አንድም አይነት ንትርክ እንደማይፈጠር እርግጠኛ ሆኜ መግለጽ እፈልጋለሁ።